እሺ ተመልካቾቻችን የምግባሩ አየነው ይባላል የሥራ ድርሻ በሰብል ልማት ባለሙያ አሁን የምንገኘው በአማራ ክልል በምራው ጎጃም ዞን በጃቤ ጠናን ወረዳ በማንኩሳብ ደጎማ ቀበሌ ሲሆን ልዩ ጎጣ አዲስ ዓለም ከተባለሽ ጎጥ ላይ እንገኛለን አይ በቆሎ እንዴት ያምራል በጣም ያስደስታል ኦ በስማ እንዴት ነው የሚያስደስት አቶ አደኛ እንደምን አለ ደና ነኝ ደና ነኝ እንደምን ነህ ደና ነኝ ሳራ እንዴት ነው ደኛ እንግዲህ አንተ በመክራ ሐሳው መሰረት ኢን ፕሮቲን በቆሎ ያው በባለፈው አዘርተን የነበረ እና በዚያም መሰረት አሁን በጣም የሚያምር በቆሎ ሆኗልና ያው ካንተ ዘንድ የመጣውት ያንተን ተመክሮ ሌሎች አርሶ አደሮች እንዲወስዱ ቆይታ እናደርጋለን ካንተ ጋር በጣም የሚያምር ነው ፕሮቲን በቆሎ ያው ዝራ ብላችሁ ባዘራችሁ ይመሰረት ያው በግንባር ቀደም ስልጣናው ላይም በመንደር ስልጣናው ላይም ከዚያም በተረፈ እናንተ በመትሰጡኝ እለት ከለት ምክር ሐሳብ ያንን ተቀብዬ ያው የባለሙያ ምክር በመተግበር ይሄንን ዘርቻለሁ አሁን ዩሪያ እየጨመርሁ ነው እንደምታዩ እና ይሄንን ዩሪያ ደግሞ ወይም 8 ቅጠል ወይም ከ35 እስከ 40 ቀን ባለ እንዲጨመር ብላችሁ ነው የነገራችሁኝ ያው ያንን በዚያ ስልጣና መሰረት እየቀጠልሁ ነው አሁን ያለው አቶ አዱኛ እንግዲህ በጣም ደስ የሚል ስራ እየሰራው ነው ያለውና እና ዩሪያ ለመጨመር የሚያስፈልጉ ነገሮች አሉ እና እነሱ ምን ምን እንደሆኑ ታብራራልን ይችላል? እሺ ምን ችግር አለው አሳይያለሁ ያስፈልጉ ነገሮች እሺ ያው ላሳይ ይችላል ያው አንደኛ እቺ ኮርኪናት ሁለተኛ ዩሪያ ሶስተኛ ያው ሳህኑ ነው አራተኛ ደግሞ ተሶስት እስከ 5 ሴንቲ ርቀት ምን ቆፍርበት ይሄ ቁፋር እሻ ተዋዱኛ እንግዲህ ዩሪያ ለመጨመር የሚያስፈልጉ ነገሮችን በቀደም ተከተላ ሳይተኛል እናንተ ደግሞ ይችን አልሚ ወቆሎ በአንድ ገዝም ላይ ነው የዘራት እና ለአንድ ገዝም የሚያስፈልግ ዩሪያ መጠን አለ እሱን ልታብራራል ይችላል እሺ ያው ይችን ፕሮቲን ወቆሎ በአንድ ገዝም ላይ ነው የዘራዋትኝ እና አሁን ለአንዷ ገዝም 68 ኪሎ ግራም ዩሪያ ያው አቅርብ ያለሁኝ ያው እየጨመርሁ ነው እሺ አቶ አዱኛ አሁን ደግሞ እስኪ በተግባር ዩሪያ እንዴት እየጨመርህ እንዳለ በተግባር እየሰራህ እስኪ ልታሳየን ትችላለህ እና ሌሎች አርሶ አደሮችም ካንተ ብዙ ተሞክሮችን መውሰድ ስለሚፈልጉ እስኪ በተግባር እየሰራህ ደግሞ አሳየ ነው በል አሁን ጋሽ መግባሩ ያው በተግባር አሳየ ይብላል ያው በተግባር አሳያለሁ ያው በመጀመሪያ ተ3 እስከ 5 ሴንቲ እንደዚህ ቆፍራለሁኝ ከዚያ በመቀጠል ይሄን ቆፍሬ ከጨረስ በኋላ ደግሞ ወደ ማረጉ ገባለሁኝ ዩሪያ ለመጨመር መጀመሪያ መቆፍረው ያው ጭቃው እጄ ጭቃ ስለሚሆን ቃውም ሆነ ዩሪያው እንዳይበላሽብኝ ነው ከዚያ በመቀጠል ይሄው ለአንድ በቆሎ ለሁለቱ በቆሎ ሁለት ኮርኪ ነው ለአንዷ አንድ ኮርኪ በቂዋ ነው በዚህ መሰረት ነው ያው ስልጣና ታዚ በመቀጠል ደግሞ እንዳይተን ደግሞ አፈርና ለፍሰዋለን እንደዚህ እሺ አቶ አዱኛ አሁን እቺን ፕሮቲን በቆሎ ዘርታል እና እንደው ፕሮቲን በቆሎ እንደው ያለውን ጥቅም ልታስረዳይ ትችላለህ እሺ ይሄ ፕሮቲን በቆሎ ያው በሰለጠነው መሰረት ከሌላው በቆሎ ይለየዋል ተብሎ የተነገረን ያው የእንስሳትን ተዋጽኦ ያካተተ ነውና የህፃናትንም ሆነ የእናንተን የምግብ ፍጆታ በጣም ያሟላ ነው በሚል ነው አሁን እንግዲህ ጋሽ መግባሩ እኔ አሁን ለሌላው አርሶ አደር ማስተላልፈው ያው በመጀመሪያ እኔ ከሌላው አርሶ አደር በተለየ መንገድ ይሄንን ተሞክሮ በማግኘቴ ተምንም በላይ ተደስቻለሁ ከዚህ በመቀጠል ግን ያው ሁሉም ይሄንን ምክር ሐሳቡን ተቀብሎ ሁሉም አርሶ አደር በዚህ መንገድ እንዲሳተፍ ነው ማስተላልፈው እሺ አቶ አዱኛ ለሰጠህን ማብራሪያ ከልብ ነው እናመሰግነው በጣም እናመሰግናለን ሰላም እሺ ቻው ሰላም ይሁን ሰላም ይሁን እንደ ባለሙያ ማስተላልፍ መፈልገው እንግዲህ በቆሎ በቀበሌያችን በስፋት ተዘርቷል ስለዚህ በቆሎ ለመዝራት ከመጀመሪያ የመሳመረጣ ያስፈልጋል በተለይ አልሚ በቆሎ ለመዝራት
የማሳ መረጣ አስፈላጊ ሆኖ ከዚህ በመቀጠል ደግሞ ተገቢውን የርሻ ድግግሞሽ ማድረግ አለባቸው አርሶ አደሮች። የበቆሎ ዘር በአማካኝ ከአራት እስከ አምስት ጊዜ ታርሶ ይዘራል። ከዚህ በመቀጠል ደግሞ ያው የዘር ወቅት ሆኖ የዘር ወቅት እንደ ዝናቡ አጀማመር ግንቦት ወር ላይ ወይም ሚያዝያ መጨረሻ ላይ ይጀምራል። ከዛ እስከ ግንቦት አጋማሽ የሚዘራበት አጋጣሚ አለ። ከዚህ በመቀጠል ምንድነው ስላዘራሩ የሚያስፈልገው ግብዓት አለ። አንደኛው ዳፕ እና ዩሪያ ለበቆሎ ያስፈልጋል። ሁለተኛ ምርጥ ዘር ነው። በተለይ አሁን ደግሞ በቀበሌያችን በስፋት እየተዘራ ያለ አልሚ በቆሎ አለ። ይህንን አርሶ አደሮች በስፋት በማምረት ተጠቃሚ እንዲሆኑ እያልሁ እንግዲህ ለሄክታር የሚያስፈልገው የዳፕ መጠን አለ። እንደኛ ወረዳ ወይም እንደ ጃቢ ጠናን ወረዳ ሪኮመንድ የሚደረግ አለ። በሄክታር 3 ኩንታል ዳፕ እና 2.74 ኩንታል ዩሪያ ያስፈልጋል። ከዚህ በመቀጠል ወደ አሰራሩ ስንመጣ በቆሎ እንደ ዝርያው ቢላይም አልሚ በቆሎ ከማዳበሪያ ማዳበሪያ 40 ሴንቲሜትር እና ከመስመር መስመር 80 ሴንቲሜትር አራርቀው መዝራት አለባቸው። ተገቢውን ዳፕ መጠቀም አለባቸው። ማለትም ለአንድ ሄክታር 3 ኩንታል ዳፕ ያስፈልጋል ብለናል። ስለዚህ ለሁለት በቆሎዎች ደግሞ የሚያስፈልገው 10.8 ግራም ወይም በውዝ ወፊያ ሞልተው መጠቀም አለባቸው። ከዚህ በመቀጠል ዋናው መዘንጋት የሌለበት ተገቢውን አረምና የተባያሰሳ ካደረጉ በኋላ ዩሪያ የምንጨምርበት ጊዜ አለ። አርሶ አደሩ ከዚህ በፊት በተለምዶ ባናቱ ላይ ነበር ሲጨምር የነበረው። ባናቱ ላይ ዝም ብሎ ይጨምራል እና አፈር ሳላብሰው ይሄድ ነበር። ዩሪያ ደግሞ በባህሪው ተናኝ ነው። ስለሚተን ወዲያውኑ ተቆፍሮ መቀመጥ አለበት። ከዛ በኋላ ወዲያውኑ አፈር መልበስ አለበት። መዘንጋት የሌለበት ግን ዩሪያን የምንጨምርበት ጊዜ አለ። በቆሎ ከተዘራ ከ35 እስከ 40 ቀኑ ዩሪያ በቂውን መጨመር አለበት። ምክንያቱም በዚህን ጊዜ ምንድነው እንደ ሳይንስ ስናየው በዚህን ጊዜ በቆሎ ስንት ፍሬዎችን ላዙር ወይም ስንት ዙሮችን ላዙር ስንት ድርድሮችን ልደርድር ብሎ የሚወሰንበት ስለሆነ በዚህ ወቅት አስፈላጊውን ዩሪያ መጨመር አለበት ነው። ይሄ ካለፈ ግን ይሄ ከ35 እስከ 40 ባለው ጊዜ ካልተጨመረ አልፈን የምንጨምርበት ከሆነ ያላግባብ ያው ማባከን እንጂ ለበቆሎ የሚሰጠው ጥቅም ስለሌለ አርሶ አደሮች በተገቢ መልኩ በዚህ አግባብ ተጠቅመው በተለይ ይችን አልሚ በቆሎ ወይም ፕሮቲን በቆሎ ሁሉም አርሶ አደር እንደ አቶ አዱኛ ስንታየው በምክረ ሐሳቡ መሰረት ተግብሮ በስፋት ተጠቅመው አልሚ የእንስሳትን ተዋጽኦ ስለምትተካ አርሶ አደሮች በስፋት አምርተው ልጆቻቸውን በተገቢው እንዲመግቡ የተለያየ ምግብ ዝግጅት ትዘጋጃለች አልሚ በቆሎ። ስለዚህ እሷን በቆሎ በተለያየ የምግብ አይነት አዘጋጅተው ህጻናትን መመገብ አለባቸው። ከምንም በላይ ገንቢ ምግብ ስለሆነች ማለት ነው። እና ከዚህ በመቀጠል አቶ አዱኛ ያው የቀበሌያችን አርሶ አደር ነው እና እንደምንመለከተው በቆሎ በተገቢው መልኩ በመክረ ሐሳቡ መሰረት ዘርቷል። ስለዚህ የእሱን ተሞክሮ ደግሞ ሌሎች አርሶ አደሮች በማስፋት በሚቀጥለው አመት በሰፊው በመዝራት ራሳቸውን እንዲጠቀሙበት ለማስተላለፍ እወዳለሁ። አመሰግናለሁ።